ይሄንን በተለይ እንግዲህ ሁልጊዜ የሚነገሩ እንደ ኢትዮጵያን አይነት ማህበረሰብ ሃይማኖተኛ የሚባል ማህበረሰብ ያው እንግዲህ አማኝና ሃይማኖተኛ የሚለው ነገር መለየት አለበት። በጣም ትልቁ ጥያቄ እኛ ሀገር ላይ ስለሚመጣ ሃይማኖተኞችን ሆነ ይሄን የሰራ ሃይማኖት ባይኖረን ምን እናደርግ ነበር? አላህ ይወቀው። ምክንያቱም በጣም ከባድ ነው እየሆነ ያለው ነገር። እንኳን እምነት አለው ተብሎ ከሚታሰብና አማኝ ተብሎ ከሚታይ ማህበረሰብ ውስጥ አይደለም እኛ መስራት ባንችል መለወጥ ባንችል ጥፋት እንዳይጠፋ ማገድ ከቻልን ወይም ደግሞ የጥፋት ምክንያት ካልሆነ የሆነ ነገር አበርክተናል ማለት ነው። እና ሰባት ሰማይና ሰባት መሬት አለና ምን አሉ ሲጀምሩ ይሄው ሰው ይልና ሊጫወቱ ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲሉ ቆይ ቁም ዋሎች ደግሞ ከመቼ ወዲህ ነው መሬት ስድስት የሆነ አሏቸው። አንዱንማ ግፈኞቹ እየተጫወቱበት ነው ብዬ አይቆጠርም ብዬ ነው አሏቸው። እኛ ያለብን ቦታ ላይ መሆን ሳንገኝ ሌላ እንዲሆን ስንፈልግ ወይም ሚዛኑን እኛ ሳናስተካክለው የምንከፍለው ያንኑ ነው። ለስህተቱ ባለቤቶች እጃችን ስላለበት ድርሻችን ስላለበት ስለሆነ ነው። አሁንም ድርሻችን ከፍተኛ ነው፣ ኃላፊነታችን ብዙ ነው። ያንን ለመወጣት የኔ ድርሻ የኔ ሚና ብለን ግዴታችን ላይ መቆም አለብን ብዬ አስባለሁ። ያን መሆን ከቻለ ብዙ ነገር እንደምንቀይር ብዙ ነገር እንደምናስተካክል ተስፋ አደርጋለሁ። ፊት ለፊት ያለችውንም ጊዜ እንደ ሀገር ይችን ሀገር በትክክል እኛን የምንለውጣት በአካላቸው ወጣት የሆኑ ሳይሆን በአእምሯቸው ወጣት የሆኑ በትክክል ማሰብ የሚችሉ ወጣቶች እች ሀገር ትናፍቃለች ብዬ አምናለሁ። እንደምን ዋላችሁ? ያው አሁን መጥቼ መጀመሪያ መውጣት አግባብ አይደለም። የምርጫውን ፍትሐዊነት እንግዲህ በእድል ስለሰጡኝ አመሰግናለሁ። ትንሽ ሰሞኑን የጤና ሁኔታ ጥሩ ስላልነበር ድካምም ስለነበረ የለዛ ነው። የተከበራችሁ እንግዶች፣ ፓስተር፣ ሁላችሁንም እዚህ ያላችሁትን ወንድሞችን አባቶችን በቅድሚያ ይቅርታ ጠይቃለሁ። እዚህ መድረክ ላይ እንግዲህ የመድረኩ ሀሳብ በተለይ ወጣቱን መሰረት ያደረገ ከመሆኑ አንጻር ፊት ለፊት ካለን አገራዊ ምርጫ ጋር ተያይዞ እንዲሁ አጠቃላይ እንደ ሀገራችን ሀገርን ስናስብ የሀገር ትልቁ ሀብትና ባለቤት ይህ አካል ነው። እኔ እንደ ማህበረሰብ ውስጥ አንዱ አካል ከመሆን የሚሰማኝ የራስ የሆነ ስሜት አለኝ። ወጣቶቻችን በትክክል የእነሱን ወጣትነት ቢረዱት ይች ሀገር አሁን ዛሬ ያለችበት ደረጃ ላይ ትደርሳለች ብዬ አላስብም። ያ ማለት አካላቸው ወጣት ሆኖ ውስጣቸው የደከመ ሽማግሌ የሆኑ ወጣቶች ሀገራችን ላይ በስተዋል ብዬ አስባለሁ። ከመስራት የተሻለ ነገርን ከማሰብ መቀመጥን ወይም ደግሞ ማውራትን የመረጡ ለሀገር ተስፋ ከመሆን ስቃይን መሆንን የመረጡ አካላቶች እኔ ወጣትነትን የምለካው ወይም ደግሞ በራሴ እንዳስተምሮት የምረዳው እንደ ማህበረሰባችን አካል አንድ እንግዲህ ገና ህፃን የሚባል ልጅ የሆኑ ትውልድ አለን። ንቃት ያለው ግን ብስለት የሌለው በመሀከል ላይ ደግሞ ትልቁን ቦታ የሚይዙት በእድሜ የገፉ አባቶች አሉ። ጥበብ አላቸው፣ የእድሜ ተሞክሮ አላቸው፣ እውቀት አላቸው። ግን ደግሞ ጥንካሬና እንደ ወጣቱ ትልቅ አቅም ላይኖራቸው ይችላል። የእነዚህን የልጅነትን ንቃት የእድሜ የገፉ አባቶችን ብስለትን ሁለቱን አካቶ መያዝ የሚችል አቅም ያለው ወጣት ነው። ሁለቱንም ነገር በአግባብ መጠቀም ከቻለና ወደ ሜዳ ማምጣት ከቻለ ለዚህም ነው ሁሉ ነገር ላይ በሀገራችንም ውስጥ ስንመለከት ለሁሉም ነገር የሚታጨው ወጣት ነው። ረብሻም የሚፈልገው ወጣቱን ነው የሚፈልገው፣ ለውጥን የሚፈልገውም ወጣቱን ነው የሚፈልገው። ይሄ ኃይል የወጣትነት ራሱ ኃይል ስለሆነ ይመስለኛል አቅም ነው። ሁሉን ነገር መሆን የሚቻልበት እድሜ ስለሆነ ሰርቶ የማይጠገብበት አስቦ አንብቦ ተምሮ አውቆ ሁሉን ነገር ማድረግ የሚቻልበት ይህንን የተሰጠንን ትልቅ ኃይል ወይም ደግሞ አቅም ግን ትክክለኛ ቦታ ላይ ካላዋል ነው የሚያጠፋው ጥፋትም ደግሞ በዛው ልክ ነው ብዬ አምናለሁ። ለዚህ ነው ይሄ የሰከነ በረጋ መወያየትና ማሰብ የተሻለ ነገር ይዞ መውጣት የሚችል ወጣት ካለ እንግዲህ ከስሜት መነጋገርን እውቀትን ወይም ደግሞ የተሻለ ነገርን ይዞ ለማምጣት የራስ ሚና ለመወጣት የሚሰማው ሰው ጨማሪ የሆነ ትውልድ ተጨማሪ ሳይሆን ጨማሪ የሆነ ትውልድ በመኖሩ ዋጋ የሚጨምር በመኖሩ የተሻለ መሆን የሚችል ወይም ደግሞ የእሱን ዋጋ ማሳየት የሚችል አካል። አንድ በእስልምና ታሪክ ውስጥ የሚታወቁ አንድ ትልቅ ምሁር ነበሩና በአዋቂነታቸው በጣም ትልቅ ሰው የሚባሉ ሰው ናቸው። አንድ ጎረምሳ ወጣት እሳቸው ፊት ቀርቦ በጣም ይሳሳታል። አያቅም፣ ማዳመጥም አንድ ነገር ነው፣ ግን በጣም ይሳሳታል እና
እዛ የሚማሩት ሰዎች በጣም ተሸማቀቁ ለሱ ለሚያደርገው ነገር ያምሁሩ በዛ ቦታ ላይ ያንን እድል ተጠቅሞ ማስተማር ፈለጉ እና በዘመኑ ያው እነዚህ በጦርነት የሚማረኩ አገልጋዮች አሉ ምርኮኛ የሆነ ባሪያ የሚሏቸው ሰውየው በዛ ማካኝነት እሳቸው እጅ ላይ የነበረ ባሪያ ነበር ሊያስተናግድ ሲመጣ ምን አሉት አንተን ለአላህ ብዬ ነፃ አውጥቻለሁ አሉት አንድም ባሪያ ነፃ የሚወጣው ትልቅ ነገር ሲገጥም ወይም ደግሞ የሚያስደስት ነገር ሲገጥም ነውና ያ ጎረምሳ ወጣት እንዴ ምን ገጥሞ ሆነው ባሪያን ያክል ነገር ነፃ ለማውጣት ምን ገጥሞ ሆነው እንደዚህ አይነት የሚያስደስት ነገር ምን አግኝተህ ነው ብሎ አላቸው ያንን አባት ምን አሉት እንዳንተ ያላደረገ ጌታ ብዬ ነው አሉት እንዳንተ ስላላደረገ ጌታ ለሱ ምስጋና ይሄን ባሪያ ነፃ አውጣውታል ዝም ብያ ለመሳሳቴ በማይገባኝ በማይመለከተኝ እየገባው ባለማጥፋቴ እንደዚህ ስላላደረገ ለዚህ ምስጋና ባሪያውን ነፃ አውጣውታል አንዳንዴ እኛ በምንኖርበት ተጨባጭ ውስጥ እየኖርን ባለንበት ሂደት ውስጥ ይሄ ነው ለሌሎች መኖራችን ተስፋ ነው ወይስ ስቃይ ነው እኛን ሲያስቡን ምንድነው የሚታሰበው ወይም እኛ ባለንበት ተጨባጭ ውስጥ እኛ መኖራችን ምን ጨምረው ነገር ምንድነው ብሎ ማሰብ ይፈልጋል ብያምን አለሁ ይሄንን በተለይ እንግዲህ ሁልጊዜ የሚነገሩ እንደ ኢትዮጵያን አይነት ማህበረሰብ ሃይማኖተኛ የሚባል ማህበረሰብ ያው እንግዲህ አማኝና ሃይማኖተኛ የሚለው ነገር መለየት አለበት በጣም ትልቁ ጥያቄ እኛ ሀገር ላይ ስለሚመጣ ሃይማኖተኞችን ሆነ ይሄን ይሰራ ሃይማኖት ባይኖረን ምን እናደርግ ነበር አላህ ይወቀው ምክንያቱም በጣም ከባድ ነው ይሆነ ያለው ነገር እንኳን እምነት አለው ተብሎ ከመታሰብና አማኝ ተብሎ ከመታይ ማህበረሰብ ውስጥ አይደለም ዛሬ እምነት የላቸውም ብለን እናምናቸው አብዛኛው የመራቡ ዓለም ኢቲስት ነው ተብሎ የሚታመረው የማህበረሰብ አካል ያለበትን ተጨባጭና ቃል ለሰው ልጅ በሰውነቱ የሚሰጡት ክብር ከዛም አልፎ ሌሎች የተለያዩ ደረጃዎች እኛ ደግሞ አውቀናል እምነት አለን ፈጣሪን እናቃለን ወይም ደግሞ ለፈጣሪ እንገዛለን ብለን ምንል ማህበረሰቦች ቅድም መድረኩ ላይ እኔ በደረስኩበት ከኔነት ስሜት ሳንወጣ እኛ ካላን ችግሮችን ስናነሳ ችግሮቹን ከኛ ውጭ አድርገን ከተመለከተናቸው መፍትሄ እናመጣላቸው የችግሩ አካል እኛም ስለሆነ እዛ ችግር ውስጥ እየኖርን ያለነው ይሄ ችግር ሲፈጠር ወይ እኔ ነኝ ወይ ወንድሜ ነው ወይ እህቴ ናት ወይ እኔ ቤተሰብ ወይም በዙሪያ ያለ አካል ነው ያንድ ፈጠር ምክንያት ሆኗል ወይም ደግሞ ያ በተፈጠረበት ሂደት ውስጥ እኔም አለሁበት በዚህ ጉዳይ ውስጥ ነብይ መሐመድ አንድ አስተምሮ አላቸው ምን ይላሉ በዳይንም ተበዳይንም እርዱ ይላሉ ጠየቋቸው ባልደረቦቻቸው እንደው በዳይ ተበዳይንስ በደሉ እንዲነሳለት ይረዳል በዳይ እንዴት ይረዳል አሏቸው በዳይ እንዳይበድል እጁ ይያዛል አሏቸው አትበድል ብሎ እጁን ማያዝ እሱን መርዳት ነው ያቱም በበደሉ እሱም ነው የሚጎዳው ራሱን ነው የሚያጣው ለሌሎችም ደግሞ ዋጋ ያስከፈለ ስለሆነ ያለው እኛ መስራት ባንችል መለወጥ ባንችል ጥፋት እንዳይጠፋ ማገድ ከቻልን ወይም ደግሞ ወይ ጥፋት ምክንያት ካልሆነ የሆነ ነገር አበርክተናል ማለት ነው ለሆነ የተሻለ ነገር ምክንያት ሆነናል ማለት ነው ያንን ማሰብ የሚችል በዛ አይነት ስሜት ውስጥ የሚኖር ወጣት እቻ ገር ዛሬ ያስፈልጓታል ቀደም እንዳልኩት በአካላቸው ወጣት የሆኑ ሳይሆን በአምሯቸው ወጣት የሆኑ በትክክል ማሰብ የሚችሉ ወጣቶች እቺ ሀገር ተናፍቃለች ብያምናል አካላቸው ወጣቱን ወስጣቸው ያረጁ ወጣቶች ለዚህ ሀገር አይጠቅሟት በትክክልኛ ማንን ሁለት በአረቦች ታሪክ ውስጥ ሁለት ወንድማማቾች ነበሩና አንደኛው በጣም ሞኝ ነው ይባላል መንታናቸው ለመለያ ምን አድርገውላቸዋል እሱን መሆኑን ሀበነቀ ይባላሉና እሱ መሆኑን ለመለየት አንገቱ ላይ ገመድ ታስሮለታል እና ሁሉ ግዜ ከንቅልፉ ሲነቃ ያቺን ገመዳይና እኔ ሆነኝ ይላል ራሱን ያረጋግጣል ራሱ ሆኖ አንድ ቀን ይሄኛው ወንድሙ ተንኮለኛ ነውና ከንቅልፉ ሲነቃ የሱን አንገት ላይ የምትታሰር ገመዳን ስቶ አንገቱ ላይ አድርጎበታል ሲነቃ ሲያይ ገመዱ የለም ወንድሙ ላይ ሲያይ የሱ ገመድ አለ አንተ እኔ ነህ እኔ ማን ነኝ አለ እናቱም እሱ ራሱ እንኳን ቢለየው በገመዱ ነውና አንተ እኔ ማን ነኝ አለው አንተ እኔ ነህ እኔ ግን ማን ነኝ? እኔ ማን ነኝ ብለን ራሳችንን ይሄ ወጣት ነን ብለን ስንል ነን ወይ? ሆነናል ወይ? የምንፈልግበት ቦታ ላይ ቆመናል ወይ ብለን ማሰብ ከቻለ ያ ነው ትክክለኛ የሆነ የለውጥ አስተሳሰቡና መሆን የምንፈልግበት ቦታ ላይ ለመድረስ የሚጀምረው ያን ጊዜ ነው ብያምናለሁ። እኛነታችንን ስናውቅ ስለኔ የሚሰጡ ምስክርነቶች ወይም ደግሞ የሚሰጡ አስተያየቶች በሌላ የሚነገሩ ነገሮች እኔን ምንድነው የሚገልጹኝ? እኔን በምን መልኩ ነው የሚያወሱኝ? ሰዎችስ የሚያስቡኝ እንዴት ነው? እነዛ ነገሮች ናቸው። ለዚህ ነው ብዙ ጊዜ ሰዎች ራሳቸውን ለመለወጥ ከመጠቀማቸው ነገሮች
አንድ በዙሪያቸው ያሉ መልካም አቀማማጮችና እነሱን ወደ ተሻለ ሐሳብ የሚወስዷቸው የተሻሉ ጓደኞች ያስፈልጓቸዋል። የተሻሉ መሪዎችና በስነ ምግባር ሊያንጹ የሚችሉ የተሻለ ሞዴል የሚሆኑ ሰዎች ያስፈልጓቸዋል። በሶስተኛ ደረጃ ከሚያስፈልጓቸው የጠላቶቻቸው አስተያየት። አንዳንድ ጊዜ እኛን የሚጠሉ ሰዎች የሚሰጡት አስተያየት ሁልጊዜ እኛ ላይ የሌለብንን ነገር ብቻ አይደለም፣ ምናልባት ታማኝ እንዲሆኑ እኛ ላይ ካለችብን ነገር ጨምረው ሊያወሩት ይችላሉ። ራሳችንን ግን እንድናይ ያደርገናል። ምንድን ነው ያጠፋሁት? ለምንድን ነው ይሄ የመጣው ብለን እንድናስብ እንድናይ ያደርገናል። እኔ ማን ነኝ ብለን ራሳችንን ማየት ስንጀምር ነው ስለሌሎችም ለሌሎችም ተስፋ ስለመሆን። ካልሆነ ሜዳ ሁሉ ይበላሻል። እኔ ብዙ ጊዜ እንደ መድረክም እንደው ለእኔ ላስተምሮም ዋጋ አላቸው ብዬ ከማስባቸው መልእክቶች ወሎ አካባቢ ተወልጄ እንደማደግ ያው ኢትዮጵያ የምናፍቃት ኢትዮጵያ እንድትሆን ወሎ መምሰል አለባት እላለሁ። እኔ ወሎ ብዙ ለብዙ ነገር ማሳያ ስለሆነ አገርን ስናስብ መከባበርን፣ መተሳሰብን፣ እርስ በርስ አንዱ ለአንዱ እውቅና መሰጣጠትንና መዋደድን እንደ ማሳያ ሞዴል አድርጌ ነው የማየው። ወሎ ላይ አንድ አባት ነበሩ፣ ደሴ ሻምዛ ቦሩ ይባላሉ። አንድ ሌላ የሃይማኖት አባት ጋር ትልቅ ሰው ጋር ተገናኝተው ይጨዋወታሉ። ያኛው ሸጫሊ ይባላሉ፣ ተናጋሪም ተጫዋችም ናቸው። በእድሜ ያኛው ከፍ ይላሉ። አገኟቸውና አንተ ነህ ሻምዛ የምትባለው? አዎ። ተጫዋች ነህ ሲባል ሰምተናል፣ እስቲ ያጫውተን አሏቸው። ሸጫሊን ምን አሉ ያኛው ሰውዬ፣ እረነሸ ቸርቻሪ እኮ ጅምላ ነጋዴው ፊት ብዙ አይናገርም አሏቸው። እና እርስዎ ፊት እንዴት ብዬን ይናገራለሁ ሲሏቸው፣ እውነትም ተጫዋች ነህ ማለት ነው፣ እንደዚህ ከሆነ አጫውተን ይሏቸዋል። እንግዲህ እርስዎ ካሉ ምን ይባላል ይሉና በእስልምና አስተምሮት ሰባት ሰባይ ሰባት መሬት አለ። እንግዲህ ክርስትና አስተምሮትም እንደዛ እንዳለ የተለያዩ በተለይ ሰባት ቁጥርን በተመለከተ የሚያስተምሩት ወንድማችን መምህር መስፍን ብዙ ስለ ሰባት ቁጥር ሲናገሩ ሰማሉ። እና ሰባት ሰማይና ሰባት መሬት አለ። እና ምናሉ ሲጀምሩ ይሄው ሰው ይሄዳ ሊጫወቱ፣ ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲሉ፣ ቆይ ቁም አሉ። ደግሞ ከመቼ ወዲህ ነው መሬት ስድስት የሆነው አሏቸው። አንዱንማ ግፈኞቹ እየተጫወቱበት ነው ብዬ አይቆጠርም ብዬ ነው አሏቸው። ምንድን ነው አለ ተብሎ የሌለ ማለት ነው። የሚታይ ነገር ነው፣ ግን ያ ነገር ለመኖሩ ማሳያ የለው። እኔ አንተ አለን ተብለናል። እኔ እናንተን የሚወክለን ማንነታችንና የምንገለጽበት ማንነታችን አለ ወይ ያይታል ያሉ ብለን እንድናስብ ይችን ሀገር አሁንም ነገም የተሻለች እንደወጥቶን ስናስብ የሆነ አካልን እንዲለውጣት በተአምር እንዲቀይራት አይደለም። ሊሆን የሚችል ነገር ስላልሆነ የሚፈልገው በቃ ይሄ የተፈጥሮ ሕግ ስለሆነ ከሁላችንም የሚፈለግ አበርክቷል፣ ከሁላችንም የሚፈለግ ግዴታ ሁነን መገኘት መቻል ያለብን ነገር አለ። በዚህ ሂደት ውስጥ የእኔ ሚና፣ የእኔ ድርሻ፣ የእኔ ቦታ አገር እንደ አገር፣ ማህበረሰብ እንደ ማህበረሰብ የተሻለ እንድትሆን ለማድረግ ቤተ መንግስት ያሉ ሰዎች አገርን ይለውጣሉ፣ ሁሉ ነገር ያስተካክላሉ ብለን ከጠበቅን ያው እንግዲህ ሁሉ ነገር እንዲያጠፉት እድል መስጠት ሊሆን ይችላል። ሁሉ ነገር በእጃቸው ስላልሆነ አገር ማለት ይሄ እኔ እናንተ ተደምረን ያለን ስለሆነ በተለይ ደግሞ ትልቁ ቁጥር እኛ ስለሆነ ብዙውን ነገር ለመቀየርም ለማስተካከሉም ትልቁ ድርሻ ስላለን ያን ነው የኔነቴን ሚናና ኃላፊነት ለመወጣት ትክክለኛው ሚዛን ላይ መገኘት። ትክክለኛው ሚዛን ላይ ስንገኝ ነው አንድ ታሪክ አንድ ነጋዴ ሰው ዳቦ ከአንድ ምስኪን ሰው ይገዛል። ሰውየው ዳቦ ይጋግራል። ዳቦ የጋገረ ይሄኛው ባለ ሱቁ የሚገዛው ሰው አንድ ቀን ዳቦውን ሲመዝነው የሚሸጠው ዳቦ ከተሰጠው ኪሎ ይቀንሷል። እና አንተ እስከ ዛሬ የምትጫወትብኝ ይህንን ዳቦ እኮ ስመዝነው ሚዛን ላይ ሳወጣው ይህን ያክል ግራም ቀንሷል፣ ለምንድን ነው እንዲህ አድርገህ የሸጥክልኝ አሉ። እስከ ዛሬ ድረስ ለካታለኛል አሉ። እኔ እንደምታየኝ ምስኪን ነኝ፣ ሚዛን የምገዛበት አቅምም የለኝም። እኔ ሚዛን አድርጌ የምጠቀም የነበረው ግራሙን አንተ በሸጥክልኝ ስኳር ኪሎ ነበር የምጠቀመው። ያ ነው ሚዛኔ የነበረው። አንተ የሸጥክልኝ ስለሆነ ንክየት አመጣለሁ። እኛ ያለብን ቦታ ላይ መሆን ሳንገኝ ሌላ እንዲሆን ስንፈልግ ወይም ሚዛኑን እኛ ሳናስተካክለው የምንከፍለው ያንኑ ነው። ለስህተቱ ባለቤቶች እጃችን ስላለበት ድርሻችን ስላለበት ስለሆነ ነው። አሁንም ድርሻችን ከፍተኛ ነው፣ ኃላፊነታችን ብዙ ነው። ያንን ለመወጣት የእኔ ድርሻ የእኔ ሚና ብለን ግዴታችን ላይ መቆም አለብን ብዬ አስባለሁ። ያን መሆን ከቻለ ብዙ ነገር እንደምንቀይር፣ ብዙ ነገር እንደምናስተካክል ተስፋ አደርጋለሁ። ፊት ለፊት ያለችውንም ጊዜ እንደ ሀገር ይችን ሀገር በትክክል እኛን ምንለውጣት ብዙ ጊዜ እናገራለሁ። በእስልምና አስተምህሮት ውስጥ ሶስተኛ ከሊፈት የሚባሉት ሰይድና አሊ ብኑ አቡ ጣሊብ
በሳቸው ዘመን ብዙ ፈተናዎች ተነስተዋልና አንድ ሰው መጥቶ ጠየቃቸው። ከርሶ በፊት በነበሩት በዑመርና በአቡበከር ዘመን ያልተከሰተ ብዙ ፈተና በርሶ ዘመን ተከሰተ፣ ምንድነው ነገሩ አላቸው። እነርሱም ይመሩት የኔ አይነቱን ነበር፣ እኔ ደግሞ ያንተ አይነቱን እየመራሁ ነው አሉት። አንተ ችግሩን ነፃ ራስህን አውጥተ መፍትሄ ሌሎችን እያሰብክ ሄድክ፣ አይሆን እኔ ምንድነኝ ለዚህ ምንድነው የኔ ድርሻ ብለን ማሰብ ይገባናል የሚለውን ለማስተላለፍ ነው። አመሰግናለሁ። ቴንክ ዩ።